ጤና ይስጥልኝ። ይህ ከጥቃት ጥበቃ ድጋፍና መረጃ ማዕከል የሚቀርበው የአማርኛ ፖድካስት ወይም የድምፅ ኮሮጆ ነው። እኔ የመረጃ ማዕከሉ የኢትዮጵያ አስተባባሪ ስምሃል ጌታቸው እባላለሁ። እነዚህ አጫጭር ውይይቶች ወሲባዊ ብዝበዛ፣ ጥቃትና ትንኮሳ በተራድኦ ድርጅት ሰራተኞች ወይም በጎ ፈቃደኞች እንዳይፈጸሙ በመከላከልና በማስተማር ላይ ያተኮሩ ናቸው። በዚህ ወር በሶስት ክፍል የተቀረጸ በስራ ቦታ የሚፈጸም ወሲባዊ ትንኮሳ ዙሪያ ያጠነጠኑ ውይይቶችን አቀርብላችኋለሁ። የመጀመሪያው ውይይት የወሲባዊ ትንኮሳ ትርጉም እና የህግ ማዕቀፉ የተመለከተ ሲሆን፣ ክፍል ሁለት የድርጅቶችን የአሰራር ባህል ይዳስሳል። ክፍል ሶስት ደግሞ ወሲባዊ ትንኮሳ ተፈጽሞ ሲገኝ ሪፖርት ማድረግና ምርመራ ላይ ያተኩራል። ይህ ሁለተኛው ክፍል ወይም ውይይት ወሲባዊ ትንኮሳን ለመከላከል እንዲሁም ተገቢውን እርምጃ ለመውሰድ መሰራት ስላለባቸው ስራዎች ይመለከታል። ለዚህ ውይይት የጋበዝኳቸው በኬር ኢትዮጵያ የስርዓተ ጾታና ብዝሃነት ዙሪያ ላይ የሚሰሩ ሁለት ባለሙያዎች ናቸው፣ ህላዊት ወርቁና ሄለን ደገፋ። ህላዊት እና ሄለን ፈቃደኛ ሆናችሁ በዚህ ውይይት ለመካፈል ስለመጣችሁ በጣም አመሰግናለሁኝ። ህላዊት፣ ምናልባት የመጀመሪያውን ጥያቄ ላንቺ ላድርገው። ድርጅቶች በስራ ቦታቸው ውስጥ ምንም አይነት ወሲባዊ ትንኮሳ እንዳይኖር ወይም ዜሮ ቶለራንስ የሚባለውን ለማምጣት ሲሞክሩ የሚገጥሟቸው ተግዳሮቶች ምንድን ናቸው? ጥሩ ጥያቄ ነው ሰማሃል። የዜሮ ቶለራንስ ወይም ደግሞ ምንም አይነት መደራደር የሌለበት እርምጃዎች የምንወስዳቸው የምንለው የምናስቀምጠው ነገር አለ። አሁን ኬር እንደ ድርጅትም ያስቀምጣል፣ ሌሎች ድርጅቶችም ያስቀምጣሉ። ብዙ ጊዜ የመጀመሪያው ትልቁ ተግዳሮት ብዬ የማስበው ምንድን ነው መሰለሽ፣ ያንን ነገር ስናስቀምጥ እንዴት እንተገብረዋለን የሚለውን ነገር ቀድመን አስበንበታል ወይ ነው ለእኔ ሁሉ ጊዜ የማነሳው ጥያቄ። ለምንድን ነው ህጉን ማውጣት በህግ ደረጃ ማስቀመጡ ራሱ ከባድ ፕሮሰስ ወይም ደግሞ ውጣ ውረድ ቢኖረውም አንድ ከተቀመጠ በኋላ ግን እንዴት ተገብረዋለሁ የሚለው ነገር ከአንድ ህጉን ከሚያወጣው አካል በላይ የሌላውን ሰዎች ተሳትፎ ይጠይቃል። ይሄ ማለት ምን ማለት ነው? ሰራተኛሽ በሙሉ ይሄን ነገር መቀበል አለበት ወይ ደግሞ የእውነት ተግባራዊ እንዲደረግ ትልቁ ፓርት የሚጫወተው ትልቁ ኃላፊነት ያለው ሰራተኛ ጋር ነው፣ ከኃላፊው በላይ ማለት ነው። ይሄን በደንብ ዘርዝሮ ለማስረዳት ያህል ምንድን ነው መሰለሽ፣ አሁን ለምሳሌ ምንድን ነው ዜሮ ቶለራንስ ወይም ደግሞ ምንም አንደራደርም፣ እንደዚህ አይነት ችግሮች ሲመጡ ምንም አንደራደርም ብለን ስንናገር ሰው እንዴት ተረድቶታል? ስለሰማን ብቻ አንድ ሰው እንደዚህ አይነት ትንኮሳ፣ ብዝበዛ አድርሷል ሲባል ወዲያ ወስደን ሰራተኛው እናባረዋለን ነው ወይ ወይስ እንመረምራለን? ይሄ ነገሮች በሙሉ ራሱ ግልጽ ነው ወይ ለሰራተኛው? በመቀጠል ደግሞ በድርጅት ውስጥ ድርጅት እንደ ድርጅት የራሱ የሆነ ባህል፣ ልምድ፣ ስርዓት አለ። ከጊዜ ብዛት የመጣ ያ ስርዓትና ልምድ አለ። እሱ አድሬስ ሳይደረግ ወይ ደግሞ እሱ ላይ ሳንሰራ ህጉን ብቻ ስላስቀመጥን ህጉ መተግበር ይችላል ማለት አይደለም። በሁለቱ መሀል፣ በህጉና በባህሉ መሀል መግባባት ከሌለ ከባድ ነው። ስለዚህ ህጉን ካስቀመጥ ነው በኋላ ባህሉ ላይ ካልሰራንበት ሰው እርምጃውን ወስዳለሁ ብቲ ባቲ ከምንም በላይ ሪፖርት ለማድረግ ወይ ደግሞ መጥቶ ይሄን ተፈጽሞብኛል ወይ እንዲህ ሲፈጸም አይቻለሁ እንዲህ አይነት ጥርጣሬ አለኝ ብሎ ለመናገር ይፈራል። ለምን? ባህሉ ስላልተቀየረ። አንዱና ለምሳሌ ለእኔ እንቅፋት ይፈጥራል ብዬ የማስበው ባህል ምንድን ነው? ሰው ያጠፋውን ጥፋት ሄደሽ መናገር እንደ ማቃጠር ይታያል። እኔ አቃጣሪ መሆን እፈልጋለሁ ወይ ነው የመጀመሪያው ትልቁ ጥያቄ። ይሄ ከባድ አድሬስ ያላደረግ ነው ወይ ደግሞ ልንታገሉ ያልቻል ነው አንድ ባህል እሱ ነው። ስለዚህ ለምሳሌ ኢንተርኖች እነዚህ ጥቃት የሚደርስበት ሰው በድርጅት ውስጥ ወይ በተለያዩ ነገር፣ አሁን የስርዓተ ጾታ እኩልነት ስንል እኩልነቱን ያጣነው እኮ የሆነ ወንድ የተሻለ ፓወር አቅም አለው ስታተስ አለው ማህበረሰብ ውስጥ ይመዘናል ተብሎ ስለሚታሰብ ነው። ልክ እንደዛ ሁሉ ድርጅት ውስጥም አንዱ ሰው የተሻለ አቅምና ቦታ ይሰጠዋል፣ ተጽዕኖ ይፈጥራል። ልክ አሁን በዚህ ፐርስፔክቲቭ ስታየው፣ በዚህ መንገድ ስትመለከቸው ኢንተርኖች ወይም ደግሞ እንደዚህ በነፃ አፓረንቲሽፕ የሚሆን ቮለንቲር ስራ የሚሰሩ ልጆች አሉ። እነዚህ ልጆች ብዙ ጊዜ ከትምህርት ቤት ቀጥታ መጥተው ነው ወደ ስራ የሚገቡት። የስራ አካባቢውን አያውቁም፣ ብዙ ነገር ይፈራሉ። ብቻ እድገት ይፈልጋሉ፣ መቀጠር ይፈልጋሉ፣ ብዙ ነገር
በእነሱ ተጋላጭ የሚያደርጋቸው ነገሮች አሉ። ስለዚህ እነዚህ ልጆች ጥቃት ሲደርስባቸው ራሳቸው መጥተው ላይ ነግሩሽ ይችላሉ። የሆነ ሰው ግን ያያል ወይ ደግሞ ይታዘባል ወይ ይጠረጥራል አትሊስት። ስለዚህ ግን አይነግርሽም። ለምን ደግሞ አይነግርሽ? አቃጣሪ ሰውዬ መሆን አይፈልግም። ከምንም በላይ ደግሞ እርግጠኛ ነው ወይ 100% ሙሉ ለሙሉ እርግጠኛ ሳልሆን ሄጄ መናገር ፈራል ይላል። ምክንያቱም ይሄን የሚመረምረው አካል ወይ እርምጃ የሚወስደውን አካል ሙሉ ለሙሉ አላመነውም ማለት ነው። ሳያረጋግጥ እርምጃ ይወስዳል ብሎ ይፈራል ማለት ነው። ስለዚህ ያን እምነት ራሱ መፍጠር አለብሽ። እኛ ሳናረጋግጥ ሳናጣራ እርምጃ አንወስድም። ምን ማለት ነው? ምንም ደግሞ አንደራደርም በዚህ ጉዳይ ላይ ስንል ዝም ብለን አንስተን ከስራ ገበታ ላይ እናወጣና እንወረውራለን ማለት ነው ወይ? ይሄ እያንዳንዱን ነገር በደንብ ዘርዝረን የመረዳት ነገር የድርጅቱን ደግሞ ሰው የሚንቀሳቀስበትን እኛ የጻፍናቸውን ህጎች ሳይሆን ያልተጻፉትን ህግጋቶች በባህል በልምድ የመጡ ህግጋቶችን ማጥናትና ሰባብሮ ተረድቶ ለዚህ እንቅፋት ሊሆኑብን የሚችሉት ነገሮች ላይ ፎከስ አድርጎ መስራት ያስፈልጋል ማለት ነው። እዚህ ጋር ምናልባት ይሄ ለነ መጨመር ይሆናል። ትንኮሳውን የሚያደርገው ሰውና ትንኮሳ የተደረገበት ሰው በዚያ እንትኑ ቪክቲም ማለት ነው ያለው የፓወር እንትን ልዩነት ሰዎች በቀል በኋላ ላይ እንደዚህ ሪፖርት አድርጌ ተናግሬ በቀል ይደርስብኛል ሊበቀለኝ ይችላል ያ ሰው ብሎ በመፍራት ሊሆን ይችላል ሪፖርት ለማድረግ ሰዎችና ይሄ ዜሮ ቶለራንስ የሴክሹዋል ሃራስመንት ላይ ዜሮ ቶለራንስ የሚባለውን ለማምጣት ቻሌንጅ የሚሆነው። ሌላ ተጨማሪ ደግሞ ምናልባት አንዳንድ ጊዜ የትኛውን ሪፖርት ማድረግ እንዳለብን የትኛው ሃራስመንት ነው የትኛው አይደለም የሚለውን ነገር ደግሞ አለመረዳትም ካለመረዳት የመጣ ነገር ሊሆን ይችላል። ድርጊቶቹን ካለመረዳት ነገር የመጣ ሊሆን ይችላል። ምናልባት አናቅም ሌቭሉን አናቅም እና አንዳንድ ጊዜ በቃ ይሄ እንዴት ሪፖርት ይደረጋል ምንድን ነው ተነካሁ ብዬ እንዴት ሪፖርት አደርጋለሁ ኢኮል ሌላ ነገር አላደረግ መንካት ብቻ ምቾት ላይሰማት ይችላል ያቺ ሴት በመነካቷ። ነገር ግን እንዴት ተነካው ብዬ ሪፖርት አድርጋለሁ ብላ ለራሷ ልታስቀርት ትችላለች፣ ላትናገር ሪፖርት ላታደርግ ትችላለች። እሱም አንድ እንትን ነው ብዬ አስባለሁ። ከግንዛቤ ማነስ ጋር የተያያዘ ሊሆን ይችላል። ለሪፖርት ማይበቃ ነው የኔ ጉዳይ ብሎ ከማሰብም የተነሳ ሊሆን ይችላል። ድርጊቶቹን በዝርዝር ማወቅ ለድርጅቶቹ ለሰራተኞቹ ተገቢው ነገር ነው። መጀመሪያ ልክ ነው ምን እንደተከለከለ ምን እንዳልተከለከለ ወይም ደግሞ ምን አይነት ግንኙነት ወይም ምን አይነት ተግባራት አስፈሪ ሊሆኑ ይችላሉ ለሌላ ሰው አይደሉም የሚለውን ነገር ግልጽ አድርጎ ማስቀመጥ ጥሩ ነው የሚለውን ማንሳት ጥሩ ነው። ቀጣይ አርጌ ማንሳት የምፈልገው እስቲ እስካሁን ካላችሁ የስራ ተሞክሮ ማለት ነው ኬር ውስጥም ደግሞ የተለያዩ ሙከራዎች ስለነበሩ ካያችሁት ነገር የዚህ የመከባበርን ባህል ለማምጣት በድርጅቶች ውስጥ ምን ይጠቅማል? ይህን የመከባበር ደግሞ ለማምጣት በምንሰራበት ጊዜ ምን አይነት ነገሮች ደግሞ አይጠቅሙም መደረግ የለባቸውም የምትሏቸውን ካሉ ሀሳቦች ለሌሎች ድርጅቶች ብታማክሩ ደስ ይለኛል። ምናልባት ወደ ትንሽ ወደ ኋላ ልመልስሽ እና ሰምሃል እነዚህ ነገሮች ይሄንን ነገር ለማምጣት ምናልባት ከዚህ ጋር የተያያዘ ሊሆን ይችላል። ድርጅቶች የድርጅቱ አመራር ሊደርሺፑ በጣም ቁርጠኛ የሆነ መሆን አለበት። ይሄንን አሁን ዜሮ ቶለራንስ ሲባል በመናገር ብቻ በወሬ ብቻ መሆን የለበትም። ቁርጠኝነቱን ማሳየት ይኖርበታል። ያ በተለያየ እንትኖች ሊገለጽ የሚችልበት ይሆናል ማለት ነው። ይሄ ሰራተኞች በራስ መተማመናቸውን ይሄ ለመናገር ራስ መተማመናቸው እንዲያጎለብቱ የሚያደርግ ሊደርሺፕ ሊኖር ይገባል። እዛ መስሪያ ቤቱ ሶዛት ወደኋላ ይሉ። ስለዚህ እዛ ቦታ የመስሪያ ቤቱ ሊደርሺፕ የሚያስቀምጠው ምንድን ነው? ህግና ደንብን በዩ ያለው ነገር ይሄ የሚያበረታታ ሊሆን ይገባል፣ ኢንካሬጅ የሚያደርግ ሊሆን ይገባል ብዬ አስባለሁ። ከዛ ደግሞ አንዳንድ ጊዜ እንደ ሊደርሺፕ ላይ ምንም እኛ መስሪያ ቤት እኮ ምንም አይነት የሴክሹዋል ሃራስመንት ሪፖርት የለም ስለዚህ ተብሎ እንትን የሚባልበት ሁኔታ አለ። የለም ማለት ነው፣ ኤግዚስት አያደርግም ማለት አይደለም፣ ሪፖርት አልተደረገም ማለት። ስለዚህ ሪፖርት ባልተደረገ ቁጥር ሊደርሺፑ ራሱ ምንድን ነው ለምንድን ነው ጸጥ ያለው ብሎ መፍራት አለበት፣ ማሰብ መቻል ይኖርበታል እና ኳስሽን ማድረግ ይኖርበታል። ወደ ራሳቸው ማየት ይኖርባቸዋል፣ ምንድን ነው እየተካሄደ ያለው የሚለውን ነገር። ይሄ ማለት በተለያየ አጋጣሚዎች በተለያየ ሚሶች ወይም መንገዶች
ሊያደርጉ ይችላሉ። አንዳንዴ ሰርቬ ማድረግ የአኖኒመስ ሰርቬዎች ሊሆኑ ይችላሉ። ከዛ ደግሞ ምናልባት ደግሞ ኤግዚት ኢንተርቪው ሊሆን ይችላል። ሰራተኛ ሲወጣ ምንም እኔ አሁን ከአንድ መስሪያ ቤት ስወጣ ምንም ማጣው ነገር ስለማይኖር የነበረኝን ኤክስፒሪየንስ መናገር አልፈራም። ስለዚህ ሰዎች ሲወጡ ምን ነበረ ኤክስፒሪየንሳችሁ የዚህ እንዴት ነበር የሚለውን ነገር እንትን ማለት እና ዜሮ ነው ምንም አልተደረገም ማለት ምንም ሪፖርት አልተደረገም ማለት ሰላም ነው ማለት ላይሆን ይችላል። ስለዚህ እሱን እንትን ማለት ይኖርብናል ማለት ነው። ሀይ ምናልባት በምን ያስታወሽ ነገር አለ? ምናልባት አመራሩ አብዛኛው ጊዜ እኛ ጋር ወሲብ ቤት እንኮሳ የሚባል ነገር የለም እያለ መድረክ ላይ የሚናገሩ ከሆነ ሁለተኛ ሪፖርት አይደረግም እንደማለት ነው። እውነት ነው። ልክ አሁን ወንጀል እንዴት ነው? ስለ ወንጀል ሪፖርት ስላልተደረገ ወንጀል የለም ማለት አይደለም። እንደውም አንድ ያስታወሽ ነገር ምንድነው አስገድዶ መድፈር፣ ግርዛት ምናምን ቀንሷል ተብሎ ሪፖርት ይደረጋል። ብዙ ጊዜ በወረዳ ሌቭል በወረዳ ደረጃም ወይም ደግሞ በክልል ደረጃ ማለት ነው። ሄደሽ ግን አሁን እኔ ጥናት ላይ ተሳተፌ ነበር አንዴ እና ሄደሽ እዛ ያሉትን ፖሊሱ ምናምን ስጠይቂ ሲጀምር እርስ በርሱ የሚጋጭ መልስ ይመለስልሻል። ከምንም በላይ ግን ምን ታገኛለሽ መሰለሽ? ቅርጹን የቀየር ይሉሻል። አሁን ለምሳሌ የህፃናት ያለ እድሜ መዳር፣ የህፃናት መዳር ምንም የለም ትባያለሽ በሪፖርት ደረጃ። ግን ሄደሽ በደንብ ስትጠይቂያቸው ምን ያደርጋሉ? ቡና እያፈሉ ዘመድ ቤት ልጠይቅ ሄዳለች ተብሎ ይዳራል። ስለዚህ የቀረው ሰርጉን ቀየሩት ማለት ነው። ግርዛትም እንደዛ ቅርጹን እየቀየረ ይመጣል ማለት ነው። ስለዚህ አንቺ እንደ ድርጅት ትንኮሳ የሚባል ነገር የለም፣ ጥቃት የሚባል ነገር የለም ብለሽ ስታውጂ ሰው ያንን ሊጠብቅልሽ ይሞክራል። ስለዚህ ምን ያደርጋል? ቅርጹን ይቀይራል። አንቺ የምታውቂው ትንኮሳ ወደ ቅርጹን እየቀየረ ሊመጣ ይችላል። ስለዚህ ቅድም እሷ ሄለን እንዳለችው ልክ ነው። በቃ ሪፖርት የለም ወይ ደግሞ አልተነገረሽም ማለት የለም ማለት አይደለም። እንደውም መፍራት አለብሽ። ለምን የለም ብለሽ ይሄ ነገር እውነት የለም ካሌለ ጥሩ ነው። ግን የእውነት የለም ወይስ ሰው ፈርቶ ነው የምናገር ወይስ ቅርጹን ቀይሮ ነው? ይሄ ራሱ በራሱ የራሱ እንትን ስላለው ማለት ነው። ከተሞክሯችሁ ምን አይነት ነገሮች ይሄን መከባበር የመናገር ባህል በማምጣት ያግዛል? እኔ ምን ሲሰራ ይቻለው መሰለሽ? መነጋገር ሲሰራ ይቻለው። ከምንም በላይ ብዙ ነገር ሞክረናል። ብዙ የሰሩ ነገሮች አሉ፣ ለውጦች አሉ። አሁን እኛ የጀመርን በአጠቃላይ የድርጅትን ባህል መቀየር በዚህ ጉዳይ ላይ በዚህ ዘርፍ ላይ ከጀመርን ረጅም ዓመት ነው። ለውጥም አለ። አሁን በፊት የማይናገር ሰው ይናገራል። በፊት ሀሳቡ ራሱ መነሳት ሰው ስሙ እስኪጠራ የሚፈራ የነበረ ሰው አሁን ተነስቶ ይናገራል። ግን ደግሞ የምንፈልገው ጋር ደርሰናል ሌላ ጥያቄ ነው። ስለዚህ ራሱ የሰሩ ነገሮች አሉ፣ ያልሰሩ ነገሮች አሉ። ከሰሩ ነገሮች ለእኔ ዋነኛው መነጋገር ነው ብዬ አስባለሁ። ይህን ስልሽ ምንድን ነው? ለምሳሌ የጂኢዲ የስርዓተ ፆታ እኩልነትና ማካተት ብዝሃነት የስ እንደሱ አይነት ትሬኒንጎች እንሰጣለን። አሁን እነሱ አይነት ስልጠናዎች ሲሰጡ ሰው ሌላ ጊዜ የማይናገረውን ነገር ሲናገር ታያለሽ። ማለት በኖርማል ስራ ላይ ኮንቨርሴሽን ላይ ወይ ደግሞ ስብሰባ ላይ ሌላ አጋጣሚዎች ላይ የማይናገረውን ነገር ልክ ሲመች ኮንፈርተብል ሲሆን ይሄ የስልጠና ቦታ ጥሩ ነው ለእኔ ሴፍ ነው ብናገርም ይሄ ነገር የተናገርኩት ነገር ወደ ሌላ ቦታ አይሄድም ብሎ ሳይፈራ ሲቀር ፍርሃት እምነቱ ሲኖር በዛ ቦታ ላይ በዛ ግሩፕ ውስጥ ሰው እየደፈረ እየተናገረ ከመጀመሪያ ቀን ሁለተኛ ቀን ስልጠና ላይ ይናገራል። እነዚህ ውይይቶች ስልጠና ብቻ አይደሉም። በብዛት ውይይት ነው የስልጠናው እንትኑ የሚያደርገው። ውይይቱ በቀጠለ ቁጥር ሰው እየተናገረ እያወራ ይመጣል። ባወራ ቁጥር ደግሞ ራሱን እየፈተሸ ይመጣል። ራሱንም ድርጅቱንም አብሮት የሚሰሩ ሰዎችንም የሰዎችን ተግባር የራሱን ተግባር እየፈተሸ ይመጣል ማለት ነው። ስለዚህ እንደዚህ አይነት ነገሮች በጣም ለእኔ የሚሰሩ ናቸው ብዬ አስባለሁ። አሁን ለምሳሌ በዋነኝነት ከብዙ ነገርም በስልጠና ወይ ደግሞ በውይይት አድሬስ ታደርጊዋለሽ። የስርዓተ ፆታና ትንኮሳ ጥቃትን ግን ከባድ የሚያደርገው ምንድን ነው መሰለሽ? ህግ ማስፈጸም አለብሽ። በዚህ ጎን ትንኮሳ እየተፈጸመ ማባበላች፣ ግን ደግሞ በዚህ ጎን ምን አለ? ትንኮሳ ምንድን ነው? ሰው ገብቶታል ወይ ነው ማለት ያው እንትን አይገባውም ሰው እያልኩሽ ሳይሆን ባህል የራሱ የፈጠረው ልምድ ልማድ የፈጠረው የተሳሰረ ነገር አለ። ሰላምታና ትንኮሳን መዋደድን ገባሽ መከባበርንና መተሻሸትን እንለያለን ወይ? ስለዚህ ይሄ ስርስርስርስር ብሎ ለሰው ቢያቅም እንዳላወቀ እንዲሆን ያደርገዋል። ቅድም ሄለን ያለችው ነገር አለች። እኔ ባይመቸኝም ሰው ሲነካካኝ ባይመቸኝም ሁሉም ሰው የሚያደርገው ከሆነ መገዛት አለብኝ ለዛ ህግ።
ስለዚህ ባይመቸኝም ሄጃል እናገር ድርጅቱ መፍተሽ ነው መናገር ቢለኝም ሌላ ሰው በሙሉ ሲነካ ጸጥ የሚል ከሆነ እኔም ጸጥ ማለት አለብኝ ማለት ነው ብለሽ ጠይቂያለሽ ምክንያቱም አንቺ ብቻሽን ከዛ ማህበር በይውኮ አንድ ድርጅት ውስጥ የሚሰራ ሰራተኛኮ የራሱ የሆነ ህብረተሰብ ይፈጥራል ማህበረሰብ ይፈጥራል ከዛ ማህበረሰብ መውጣት መገንጠል አትፈልጊ ግን ጧትም ማታም አብዛኛው የህይወታችንን ጊዜ የምናጠፋው ቢሮ ውስጥ ነው ከስምንት ሰዓት በላይ እንሰራለን ያንን ጥሩ ኢንቫይሮንመንት እንዲሆንልን ጥሩ የስራ ቦታ እንዲሆንልን እንፈልጋለን እንዲመቸን ከሰው እንዳንገነጠል እንፈልጋለን ስለዚህ ማወያየት ትፈልጊያለሽ ሰውን ማነጋገር ምንድነው እንዲረዳው ትፈልጊያለሽ ግን ደግሞ በዛው መጠን መጥቶ እንዲነግርሽ ጥፋት ካለ እርምጃ መውሰድ ትፈልጊያለሽ ሁለቱን የማመጣጠን እኩል የማስኬድ ዘዴ ያስፈልጋል ለምን ሌላ ነገር ላይ አሁን በሰፊ የምንወስዳቸው ስልጣናዎች ላይ ውይይቶች ላይ ምናምን ትደፍራለሽ በቃ ምክንያቱም ህግን የማይጥስ ነገሮች ከሆኑ ሰው መጥቶ ይነግርሻል እንደዚህ ያረኩትስ ባለፈው ራሱ ያረገውን ራሱ ሊጠይቅሽ ይችላል እሱ ልክ ነበር እንዲያረኩት ነገር አንቺ እንዲኮ ብዬኔ እናቴ እንዲላፍ ነበር ድሩ ወንጀል ስላልሆነ ይነግርሻል ገባሽ ከዛ ይዛሬ 5 አመት እህቴ እንደዚህ አርጌ ነበር ግን አሁን ሳስበው ተማርኩ ወደኋላ ሳስበው ልክ አይደለም ብዬ አስባለሁ ይልሻል ወንጀል የሆነ ነገር ግን እንደዚህ መጥቶ አይነግርሽም ሰው ስለዚህ በሁለቱ መሃል ግጭት ይፈጥራል የሥራ ተጾታ ተንኮሳና እንትን በተለይ በሥራ ቦታ እርምጃ የሚያስወስድ ነገር ስለሆነ ሰው እስከምን ድረስ ገፍቶ ይነግረኛል እስከምን ድረስስ ተመችቶት ያወራል በዚህ ጉዳይ ላይ ስለዚህ የሚፈራ ኢሹ ነው የሚፈራው ቶፒክ ነው ግን ደግሞ በዛው መጠን ደግሞ መነካት መወራት መኮስኮስ ያለበት አጀንዳ ነው ክሊር እስኪሆን ለሰው ሁሉ ግልጽ እስኪሆን ድረስ ሰው እስከማይፈራው ድረስ መድስን ነገር ይው መናገር እስኪችል ድረስ መለማመድ ያለብን አጀንዳ ነው ምናልባት ዘለው ደግሞ ሲባይቱን ኮሳ ሲባል አስገድዶ መፈረም ነው ሰው የሚያስበው ልክ ነው ዘለው ላይ ደርሶ ስለሆነ እሱ ላይ መሰጠጥ ነገር አለና ስራ ቦታ ላይ ደግሞ ይፈጸማል ይላሉ እንዴ ወደም ይለው የሚሄደው እንጂ ወሲባይቱን ኮሳ ማለት ያንዳንዱ አድርጊት ለምሳሌ መንካት ተሰረክ ተከሻል መንካትም ሊሆን ይችላል ያ ሰው እኔ አልፈልግም ተከሻይን ስለካ አልወድም ሲል መቆም ያለበት ነው በሚለው አይደለም ይረዳ እና እሱ አረዳት አስደንጋጭ የሚያደርገው እሱ ይመስለኛል ልክ ነው ይሄ እሱ ብዙ ብዙ ጉዳዮች ላይ እንደዛነን እንዘላለን ዘለን የሚያስፈራው ነገር ጋር እንሄዳለን ግን እሱ ብቻ ሳይሆን ምን አለ መሰለሽ ተሳስሯል መተሻሸት ቅድም እንዳልኩሽ ነው መተሻሸትና ሰው መተሻሸት እንደ ትክክለኛ ተግባር እንደሆነ ነውና አንቺ ልክ አይደለም ስትይ አንቺ ነሽ እብድ እንጂ ሌላው ሰው አይደለም ገባሽ ስለዚህ እሱ አስተያወርታት ይሄድ ነገርም አለ አንድ አንድ የሥራ ተጾታ ባለሙያው መጥቶ ሲያወራ አስቲ በቃ ተጨርስና እኛ ምን ሆኖ ነው ምን ሆኖ እሷ ተጨርስና ትሄድ አይነት ነገር ስለዚህ በዛ መሃል የማይመቻ ሴት እንኳን ብትኖር የምትኖረው ከኔ ጋር አይደለም ገባሽ ከነሱ ጋር ነው መሰራ ስለዚህ እነሱ እሱን ነገር ፈትፈተው ደፍረው መነጋገር እንዲችሉ ቦታውን ፈጥሬ ነው መሄድ ያለብኝ እንጂ ለኔ እንዲነግሩኝ ማንዳንድ የመጠበቅ ላይ ኖርብኝ ይገባል እኔ በሆነም ባለሙያ እኔ እነሱ ሙያዬ መሆን ያለበት እነሱ ይሄን ጉዳይ ፈትፈተው እንዲነጋገሩ የሚችሉበት መንገድ አመቻችቼ ጥዬላቸው ቢሄድ ከተነጋገሩ እሷ አይ እኔ እኮ አልወድም እንደዛ ስታረጉ እኔ ደስ አይለኝም ለምሳሌ ግን ከእናንተ መለየት ስለማልፈልግ ወይ ደግሞ የስራውን ሁኔታ መበጥበጥ ስለማልፈልግ ተበጥባጭ እሷ ሆና እንደገና ራሷን በበጥባጭ ታያለች ማለት ነው ገባሽ ብዙ ጊዜ ተጠቂ እንደ አጥቂ ይታያል እንደዚህ የመገለባበጥ ነገሮች አሉ ያን ነገር እንዴት ፈጥረነዋል ነው ጥያቄው አንዱ ግን እንዳልሹም ደግሞ ዘለው ያጋ የሚሄድ ነገርም አለ አሁን የሚነሳልሽ ሁሉ ጊዜ ስራ ተጾታ ትንኮሳ ምናምን ስታሰለጥኝ ሰው የሚጠይቅሽ ትልቁ ጥያቄ ምንድነው ኮሜርሻል ሴክስ ወርከርስ በወሲብ ንግድ ላይ የሚተዳደሩ ሴቶች አሁን በማንኛውም የሂውማኒቴሪያን ወይም ደግሞ የበጎ አድራጎት ድርጅቶች ሁሉም አንድ ላይ የወስጥ የተወሰነ ነገር ነው ይሄ በየትኛውም ድርጅት ላይ ስትሰሪ እንደዛ አይነት ነገር ውስጥ መሳተፍ አትች ማንኛውም ሰራተኛ የሆነ ከፍሎ በወሲብ ንግድ ከምትተዳደር ሴት ጋር ማደር አይችልም ግልጽ ነው አሁን ይሄ በግልጽ የተቀመጠ ህግ ነው ሁሌ ግለሰው ግራ ይገባል ለምን እንዴት እኔ እኮ ከስራ ሰዓት ውጪ ከሆነስ ማምሻል መጠየቁ ጥሩ ነው ክፋት የለውም ግን ለምን እንዲረዱት ስለምትፈልጊ ግን ደግሞ አንቺ ማለት ጥያቄ እንድታነሽ ያረጋሻል ለምን እሱ ብቻ ቆረቆራቸው ገባሽ አባባል አሁን ከምትናገራቸው ነገሮች በሙሉ አስምረው የሚጠይቁሽ ሁሉኛውም ስልጣና ላይ ስትጂ እሱ ነው ለምን ይሄ በአንድ ጎን ምን ይነግርሻል መሰለሽ ትክክል ነኝ ብለው ያስባል ማለት ነው አብዛኛው ሰው መፍቴ ነው ብለው ያስባል ማለት ነው እስከከፈልኩ ድረስ እና ደግሞ እሷ ፈልጋ ይገባችሁ ስራው ላይ ይሄን እስኪረዱልሽ ጊዜ ወስደ ስለዚህ አንቺ አይቻልም ብለሽ ስለሄድሽ
አያረጉትም ወይ ደግሞ ያምኑበታል ተቀበለውሻል ማለት አይደለም። ስለዚህ ይሄ አሁን እንደዚህ እንደዚህ ቶፒኮች ሰንሰቲቭ የሆኑ ቶፒኮች የተሳሰሩ አጀንዳዎችን በደንብ ፈትፈቶ ብቻውን ራሱ መወያየት ያለብን ኤሪያ ነው ማለት ነው። ሄለን ምናልባት አንዳንድ ጊዜ የምንሰራበት ኤንቫይሮንመንት አካባቢ መስሪያ ቤቱ ያለበት ሁኔታ የምንናገርበት እንደ ልባችን ሂተብል ኢንክሉሲቭ እና ኢንሴፍ የሆነ የስራ ቦታ ሲኖር ሰዎች እንዲኖር ማድረግ ማስቻል ይኖርበታል። አንድ ድርጅት ያ ማለት ምንድን ነው? ለምሳሌ በኬር ኬዝ ሲቹዌሽን ምንድን ነው? ለምሳሌ 51% ሴቶች እንዲሆኑ የሰራተኞቹ ሴቶች እንዲሆኑ ይሰራል እንደ ኬር። ያ ማለት ምንድን ነው? በአብዛኛው እንግዲህ ያ ይሄ የጀንደር ኢምባላንሱ አይደለ ይሄ ያለውን የሴክሹዋል ሃራስመንቱንም የሚያመጣው። ስለዚህ የተወሰነ የጀንደር ባላንስ ለማምጣት መስራት መቻል ይኖርበታል አንድ ድርጅት ማለት ነው። ስለዚህ ጀንደር ባላንስ የሆነ መስሪያ ቤት ውስጥ ሰዎች ነጻነት እንደዚሁም ደግሞ ምንድነው ደህንነት ተሰምቷቸው እንትም መነጋገር እንዲችሉ ይሄ ብሌም መደራረግ ማይኖርም በኋላ ላይ ይገባሽ። ይሄ ተመሳሳይ አይነት ሰዎች ሲኖሩ እኩል አይነት ሰዎች ሲኖሩና እንደሱ አይነት ኤክስፒሪየንስም ያስፈልጋል እንደሱ አይነት እንትንም ያስፈልጋል ቢያስባለውና ያ ኢኩዊቴብል ሆነ ተመጣጣኝ ቦታ ያለው የፍራተ ጾታ ስብጥር እንዲኖር ማድረግ ስብጥሩ ምናልባት እሱን ጥሩ ነጥብ ነው ያነሳሽው ሄለን። ለምን መሰለሽ ለምን ይመጣል ፍራተ ጾታ ትንኮሳና ጥቃት ከምን ይመጣል ብለሽ ስትጠይቂ፣ አንደኛው ቅድም ያነሳነው ነገር የፓወር ወይም ደግሞ የአቅም ስታተስ ደግሞ ምንለው ምንድነው ያለው ያዛ ሰው ያለው ተጽዕኖ የሚባል ነገር አለ። የተሰጠው ተጽዕኖ በገንዘብ ሊሆን ይችላል፣ በተለያየ ነገር የተሰጠው ተጽዕኖ ያ አንዱ ካንዱ ሊያያል ማለት ነው። ወንድ ብቻ ወይ ደግሞ ሴት ብቻ ያለበት ድርጅት ውስጥ ያ በዛ ተጽዕኖ የተሞላ ድርጅቱ ገባሽ። በማህበረሰብ ውስጥ ያለው የወንድ የምንሰጠው ቦታ እዚህ 90% ወንድ ከሆነ ሙሉን ይዘው ነው የመጡት። ስለዚህ ያቻ 10% የቀጠርሻቸው ሴቶች ቦታ የላቸውም እዛ ውስጥ፣ እንደምንም ተጠጋግተው ነው የገቡት። ስለዚህ እነዛ ሰዎች ያቺን እንደምንም የያዟትን ወንበር ላለመልቀቅ ነው የሚታገሉት እንጂ ገባሽ መብት ላይ ወይ ደግሞ የሚገባኝ ነገር ይሄ ነው ይሄ ሊደረግብኝ አይገባም ብሎ ኢምፓወርድ የመሆን አቅም የማግኘት ነገር አይኖራቸውም። ኦልሬዲ አንቺ ተጽዕኖ ፈጥረሽባቸዋል በብዛትም በቁጥርም። ከዛ ደግሞ አብዛኛው ጊዜ ሴት ስንቀጥር አነስተኛ ደሞዝ ያለው አነስተኛ ቦታ የሚሰጠው ስራ ላይ እንቀጥራለን። እሱ ላይ ካስቀመጥሻቸው ኦልሬዲ ነፍገሻቸዋል መብቱን ወይ ደግሞ የሚሞክሩበትን መንገድ ዘግተሽባቸዋል። ስለዚህ አንዱ ምክንያት ምንድነው? ቁጥራቸው ሲጀምር ሪፕሬዘንቴሽናቸው ምንለው ማለት ነው። ስለዚህ የሴቷን ቁጥር ባበዛሹ ቁጥር ድምጽ እየኖራት ይመጣል። አውቶማቲካሊ ግን ሴት ስለበዛ ድምጽ ይኖራል ማለት አይደለም። ስለዚህ ያሉትስ ቦታ የቱ ጋር ነው? አመራር ላይ ያሉ ወይ እነዚህ ሴቶች? ስለዚህ አሁን ኬር 51% ሲል 51% ለአመራር ላይ ያሉ ሴቶችም ጭምር ነው። አሁን ለምሳሌ ከአራት ዳይሬክተር 3 ዳይሬክተር ሴት ነው በአሁን ሰዓት አሁን ባለንበት ሁኔታ 75% አሁን 75% ሊደርሺፕ ላይ ያለው አመራር ላይ ያለው 75% ሴት ነው። ከዛ ግን ደግሞ ወደ ዝቅ ወዳለው ማኔጅመንት ወይ ደግሞ እኛ ሲኒየር ሊደርሺፕ ማኔጅመንት ወደ ፕሮግራም ማኔጅመንት ስቴጅ ደግሞ ወንድ እየበዛ ይመጣል። ግን ስቲል የሴቱ ቁጥር በጣም እየተገፋበት ፕሮፖርሽኑ ወይ ደግሞ ስብጥሩን ለማስተካከል እየተሞከረበት ያለበት ስራ ላይ እየሰራ ነው። ልክ ወደታችኛው ስታፍ ስትሄጂ ቁጥር የሰራተኛ ቁጥር ጋርም ስትሄጂ ልክ እንደዛው ማለት ነው። 51% የተባለው ለሁሉም ለጠቅላላው ሰራተኛ ነው። ተከፋፍሎም እንደገና እናየዋለን። ለምሳሌ አሁን ለኛ የምንጠይቀው ጥያቄ ለምንድን ነው የአድሚን ወይም ደግሞ አስተዳደር ስራ ላይ የሚሰራው ሰው ለምን ሴት በዛ? ኦን ዘ አደር ሃንድ በሌላው መንገድ ደግሞ ስታዩ ሎጂስቲክስ ወይ ደግሞ ይሄ ትራንስፖርቴሽን የመኪና ሹፌሮቻችንን እነዚህ ጉዳይ የሚያስፈጽሙልን ሰዎች በሙሉ ወንድ ናቸው። ይሄን እንደዚህ አይነት ጥያቄዎች ላይ ደርሰናል። አሁን ለምን ሆኑ? ምን ማድረግ እንችላለን? ይሄንን ስብጥር ለማስተካከል አንዲትም ሴት ሁሉ ለሴትም ሴት ለማምጣት ለምን ጉልበት እየሰጠሻቸው ትመጫለሽ? በቁጥርም በቦታም በሚይዙት አቅም ባላቸው ተጽዕኖ መሰባጠር አለበት። በቁጥር ብቻ ሳይሆን ማለት ነው። ቀጥሎ ደግሞ እነዚህ ሴቶች ደግሞ ይሄን እነዚህም ሴቶች እነዚህ ወንዶች እዛ ጋር ያሉት ሰዎች ይሄን እኔ ላራምድ የምፈልገውን ሀሳብ ገዝተውታል ወይ ተቀብለውታል ወይ ላይ ደግሞ ትሰሪያለሽ። ይሄ ግን ፕሮሰስ አንድ ለሊት ላይ የምታመጪው ለውጥ ስላልሆነ አሁን ኬር
ይሄን ቀደም እንዳልኩሽ አመታት ወስዶበታል እዚህ ጋር ያለው ጋር ለመድረስ 9 ጀምሮ የጀመረው ምን ማለት ነው በፈረንጆች አቆጣጠር 2009 አሁን 2021 ላይ ነን 10 ምናምን አመት ሙሉ ሲሰራበት የነበረ ኤሪያ ነው በፊት የነበረው ውይይትና አሁን ያለው ውይይት ምን ነው ያየው ውይይት የተለያየ ነው ምንም አይወለ እኔ እንኳን ካለውበት ሰዓት መጀመሪያ ላይ ስመጣ የነበረው ውይይትና አሁን ምን መፍታት ምን ፈልጋቸው ችግሮች ራፍ የተለያየ አሁንኛ በታትነን ችግሩን በትነን የማህበሩ የሰራተኛው ባህል መቀየር አለብን ጋር ደርሰናል ዛሬ ጀመረ ድርጅት ግን ቆይስቲ ባህሉን ልቀይር ቢል በማግስቱ አመጣው ይከብደው ስለዚህ መጀመሪያ ከቁጥር ተጀምረ ያለሽ ቁጥሩን ስብጥሩን ሰጣመጭ ደግሞ ስብጥሩስ አቅም ያላቸው ሁሉም ሰራተኛ ጋር ነው ወይ ከፋፍለሽ ታያለሽ እሱ ደግሞ እየኖርሽ ይመጣል በእነዚህ ሰዎች ስር በወንዶቹም በሴቶቹም ስር ምን መስራት ይችላል ወንዶቹም ላይ መስራት አለብሽኛ ለወንዶች ስልጣን እንሰጣለን ወንዶችን እናበረታታለን እንዶም አብዛኛው ወንድ ስለሴት መብት ያወራል አሁን ላይ እነዚህ ስለሴት መብት የሚያወሩ ወንዶችን ቁጥር ለመጨመር ነው ምን ሞክረው ስለዚህ ምሳሌው ስራ በጣም መስደድ ያለብሽ ስራዎች ወይ ደግሞ ይሄ መከባበር እምነት እንዲመጣ መስራቻቸው ስራዎች በጣም ኮምፕሌክስ የተሳሰረና የተበተበ ነው እየበተንሹ በመጣሽ ቁጥር ግን ፕሮግረሱ እየሰፋ የተለቀ ግዙፍ እየሆነ ይመጣል ማለት ነው እሱ ውጤቱ በገዘፈ ቁጥር ስራው እየቀለለ ይመጣል አሁን የበፊቱ ትግል አይከብድም ካሁን ካለንበት ትግል ኬብ ውስጥ አሁን የበፊቱ ትግል ይከብድ ነበር አሁን ዝግጅቱ አለ በቃ ስብጥሩ አለሽ ስልጣን ላይ ያለው ምንድነው የሚባለው ተጽኖ ያላቸው ሴቶች አሉሽ ተጽኖ ያላቸው በእኩልነት የሚያምኑ ወንዶች አሉሽ ከዛ ሰራተኛ አለ ለሱ ብቻ የቀጠርሽ ሰራተኛ ይሄን እንዲሰራ የተቀጠረ ሰራተኛ መጀመሪያ ይሄን መቅጠር ከባድ ነበር ይሄ ሰራተኛ አሁን የለም ሲባል ይረበሻል ድርጅቱ እንደምንም ተሯሩጦ የሚቀጥረው ያን ሰራተኛ ነው እንደው መጀመሪያ ይሄን ስብጥር ላይ ይሄ ላይ የሚሰራውን ሰራተኛ ተሯሩጦ ይቀጥራል ሁሉ ጊዜ መቼም የማይነካ ፖዚሽን ይሄ ፖዚሽን አሁን ማንንም አይደራደርም በዛ ፖዚሽን ይፈልገ ድርጅቱ ሲቀያየር ቢሆን እሱን ፖዚሽን አንነካም የተሻለ ፓወር እየሰጠነው ነው እንደው ምንመጣ ስለዚህ ለውጡ በመጣ ቁጥር ስራው እየቀነሰ ትግልሽ እየቀነሰ ይመጣል ግን ደግሞ አድሬስ የምታረጋቸው ችግሮች ደግሞ መልፈሻቸው መትሞክራቸው ችግሮች እየተቀየሩ ይመጣሉ ከቁጥር ታልፊና አሁን ባህል ከባህል ታልፊና ደግሞ የሰዎችን አመለካከትና ኢቭን ሞቲቬሽናቸው ነው መቀየር ላይ ፎከስ ታረጋለሽ ቅድሚያ አጀንዳቸው ያን እንዲያደርጉት የሰራቸው ዋና አላማ ያን እንዲያደርጉት ታረጋለሽ ማለት ነው ምናልባት የመጨረሻ እንደ ሪኮመንዴሽን ማንሳትን ፈልገው ነገር አለ ሰዎች መስሪያ ቤቶች የጾታዊ ትንኮሳን በመስሪያ ቤታቸው ለማስቀረት ሊያደርጓቸው ይገባል ብዬ ማምናቸው ነገር ለምሳሌ የመጀመሪያው እና most importantly የጾታዊ ትንኮሳን የሚከላከል ፖሊሲ in place ማድረግ እሱ በጣም important ነው ከዛ ነው የሚጀመረው ብያስባለው የአንድን መስሪያ ቤት ቁርጠኝነት ማወቅ የሚቻለው መጀመሪያ ያው ከፖሊሲ ስለሚጀምር ማለት ነው ከዛ ፖሊሲውን ደግሞ ኢምፕሌስ ማድረግ እንድነው እንዲ ወደ መተግበር እሱ ቀጥሎ ይመጣ ነገር ነው ስለዚህ መጀመሪያ ፖሊሲው ያስፈልጋል ማለት ነው ከዛ ደግሞ ፖሊሲውን ብቻ ዛ ቦታ ላይ አስቀምጦ ደግሞ እንት ማለት እሱ ብቻውን ደግሞ መፍትሄ ስለማያመጣ ፖሊሲውን ኮሚኒኬት ማድረግ ከደንብ አድርጎ ለምሳሌ አዲስ ሰራተኞች ሲመጡ እሱን ማስተዋወቅ ኦሬዲ የነበሩ ሰራተኞችም ከነሱ ጋር ቢሆን እሱን በደንብ ኤቭሪ ምንድነው ፔሪዲክል በየጊዜው አፕዴት ያደረጉ ያለውን ነገር ከሰራተኞች ጋር መነጋገርና ማሳወቅ አስፈላጊ ነው ምናልባት ሌላ ይሄ ስልጣናዎችን መስጠት ማንዳቶሪ ሆኑ ስልጣናዎች ለምሳሌ አሁን እንደ ኬር አለ የስልጣና ምንድነው የጾታዊ ትንኮሳን መከላከልን በሚመለከት ግዴታ በግዴታ ሰራተኞች እንዲወስዱት የሚደረግ ሶዛት ማቁ እንኳን ቢሆኑ ከዚህ ፊት አዳዲስ ሰራተኞች እንኳን ቢሆኑ ከዚህ ፊት ስለ ጾታዊ ትንኮሳ ሰምተው ማቁ በስራ ቦታ ላይ ያለ ጾታዊ ትንኮሳ እንኳን እሱ እንኳን ማቁ ሰዎች ስልጣና በሚወስዱበት ጊዜ ያቃሉ ስለዚህ ምን ማረግ እንዳለባቸው ምን ማረግ እንደሌለባቸው አንደርስታንድ ያደርጋሉ ማለት ነው ሌላ ምናልባት ሁሉ ጊዜ ስራ ለመስራት የሚከብደው ሁለት ነገር ነው አይደል አመራርና ገንዘብ ስለዚህ ከሱ ጀምር ገንዘብ ከሌለ መስራት ስለማይችል ማለት አሁን በጀት ድርጅት ውስጥ ስታከፋፊ ለዚህ ጉዳይ መገንዘብ ታዘጋጃለሽ ወይ ነው ጥያቄ ፖሊሲውን ለመጻፍ ገንዘብ ታዘጋጃለሽ ከቱም ዝም ብለሽ የሆነ ፖሊሲ ነው ተጠቀሚው ወይስ አስበሽበት ለኔ ድርጅት የሚሰራ ፖሊሲ ብለሽ ነው ተጠቀሚው
ፖሊሱን ከወጣስ በኋላ እንዴት ወደ ተግባር ይውላል? ቀደም አሁን ዜሮ ቶለራንስ ወይ ምንም ማንደራደርም የምንለው ነገር ወደ ተግባር ለማውል ትልቅ ሰፊ ኤሪያ ነው። ስልጣና ያስፈልጋል፣ ውይይት ያስፈልጋል፣ ይሁን ነገር በጀት ይጣል። ዝም ብለሽ ሰው እንትም ነገር አይደለም። ስትራቴጂ ይፈልጋል፣ የራሱ አሰራ አፈጻጸም እንትም ይፈልጋል። ስለዚህ ገንዘብ እናስቀምጥለታለን ይለሱ ሰራተኛ እናስቀምጥለታለን ይሄን ጉዳይ ለማስፈጸም ፎካል ፖይንቶች አትሊስት አሉ ነው ከምን ፖሊሲው አለ ወይ ለአሰራር ለአፈጻጸም የሚያስፈልጉ ነገሮች በሙሉ አሉ ወይ? ህላዊትና ሄለንን በአድማጮች ስም ከልብ አመሰግናለሁ። አድማጮች ይህንን ውይይት እንደወደዳችሁ ተስፋ አደርጋለሁ። በዚሁ ርዕሰ ዙሪያ ያሉትን ተጨማሪ ሁለት ክፍሎች እንድታዳምጡ እጋብዛችኋለሁ። ለተጨማሪ መረጃ የጥበቃ ማዕከሉን ድረገጽ www.safeguardinghub.org/eth መመልከት ይችላሉ። እንዲሁም በቅርቡ የተለቀቁትን የኦሮምኛ፣ ትግርኛ እንዲሁም ሶማሊኛ ገጾቻችንን ቢመለከቱ ተጨማሪ ማጣቀሻ ጽሑፎችን ያገኛሉ። በድጋሚ ጤና ይስጥልኝ።